ባረጁ ጎጆዎች የሚኖሩ አቅመ ደካማ ዜጎች በክረምት ወቅት ለከፍተኛ ችግር ተጋላጭ ናቸው። የዝናብ ጎርፍ፣ ብርድና የበሽታ ስርጭት ህይወታቸውን እጅግ አስቸጋሪ አድርገዋል። ይሁን እንጂ የበጎነት ተግባር በርካቶችን ሲጎበኛቸው ደግሞ ችግሩ እንደ ጉም ሲበን በነበር ሲቀር ተመልክተናል። ይሁን እንጂ እንዲህ ያለው የበጎነት ተግባር ባልጎበኛቸው ወቅት በተለይም በክረምት ወራት ቤታቸው የዘመመ ጣራቸው የተበሳ በርካታ ዜጎች የማይረሱ አስቸጋሪ ጊዜያትን አሳልፈዋል። ውሃ ሲመጣ እየገባብን እየጠረግን በመጥረጊያ እየጠረግን ነበረ። ጎርፍ ይገባብናል እያልኩ እያሰብኩ እንቅልፍ አይወስደንም። እንቅልፍም አይወስደንም። እንደ በስጋት ነው የምናድረው። ለሊት ኬንዳ ነው ለብሰን የምናድረው የነበረው። እውነቴን ነው። ይሄ ጓዳው አልጋ ነበረ። አልጋው ላይ ሙሉውን ኬንዳ ለብሰን እናድራለን። ኬንዳው ይንሸራተታል። ውሃው ሲቋት እንገለብጣለን። ምን እንላለን? ይሄም ፍሳሽ ነበር። የክረምቱ ብርድና ችንፍር እንዲሁም ጎርፍ ታክሎበት በደሳሳ ጎጆ ውስጥ የሚስተናገድ አስቸጋሪ ህይወት ደግሞ በተለይም ለአካል ጉዳተኛና የጤና እክል ላለበት ሰው ችግሩን የከፋ ያደርገዋል። ነርቭ ኬዝ ነው ያለብኝ። ትንሽ ቅዝቃዜ ነካሳ ያደረገኝ ሰውነቴ ሁላ እንትን ይላል እና ጣሪያው እንዳለ የተበሳሳ ነው። ግድግዳዎቹ በሙሉ የፈራረሱ ናቸውና ወጨፎ ይገባል በግላይ ከላይ ለጥፉልኝ ይላል። ከላይ ሲለጠፍ በሌላ በኩል ይገባል። ግድግዳውን አስተካክላለሁ። ግድግዳው አፈር ስለሆነ እንዳለ ለቆ መሬት ላይ ያርፍብኛል ምናምን ነገር እጅግ ጥንቅጥ የሆነ አስቸጋሪ ሰዓት ነበር የነበርኩት። ዛሬ ላይ እነዚያ የማያልፉ የሚመስሉ ጊዜያት አልፈው በደጋግና ቅን አሳቢዎች ተግባር ያለ ሰቀቀን መኖር ጀምረናል ባይ ናቸው ባለታሪኮቻችን። አሁን ግን እግዚአብሔር የተመሰገነ ይሁን። አሁን ዝናብ ይገባብኛል፣ ጎርፍ ይገባብኛል ብዬ አልልም። አሁን እንደ ልቤ ነው በቃ መተኛ። እንደዚህ ያማረ የሰመረ ቤት ተሰርቶ በእውነት ማየት ሁለተኛ መፈጠር ነው። የወደቁትን አንስቶ ባለንበት አጽድቶ እንድንኖር ማድረጉ ዘላለማዊ መንግስት እንዲሆን እንጸልያለን። በእውነት ወጣት ሳዳም ከነበረበት አስቸጋሪ ህይወት ተላቆ የነገን ተስፋ ሰንቆ ራሱን ቢያገኘው እንዲህ ሲል ስንኝ ቋጠረ። ሁሉም ማለፈና ላፍታ ለደቂቃ ቀሪ ሀብቶን ለትዝታ በቃ ለካ ሁሉም ያልፋል ጊዜውን ጠብቆ ያፋስባል እንጂ እስኪያልፍ አስጨንቆ አሁንም አለፈ ቀረ ወደኋላ እንኩም ራሱ ነው ህይወትን በመላው ነው የሚሰማኝ። ለምሳሌ አንዳንዴ በቃላት የማትገልጻቸው ስሜቶች አሉ። እንዲኖች ብለሽ ዲስክራይብ ማድረጋቸው ሀሴቶች አሉ። እነዚህ ሀሴቶች እንደኔ ብቻ አይደለም የሚታየኝ፣ እንደ ሀገርም እንደ ወጣትም ነገዋ ኢትዮጵያ ላይ ትልቅ ተስፋ ነው የታየኝ። እኔ ለካ ለእናቶችም የሚደርስላቸው ትውልድ አለ፣ ለካ ለአካል ጉዳተኞችም የሚደርስላቸው ትውልድ አለ። መልካም ለሚያደርጉልን ሁሉ ምስጋና ማቅረብ የደግነትና የክብር መገለጫ ነውና ህይወታችን በአዲስ ምዕራፍ እንዲቀየር ላደረጉ ሁሉ ማመስገን ይገባል ሲሉም ምስጋናን ችረዋል። እግዚአብሔር ይስጣቸው፣ የወለዱት ይባረክ፣ የዘሩት ደግ ይበርክት፣ ይስጣቸው፣ ጤና ይስጣቸው። እግዚአብሔር ይስጥልን። አመሰግናለሁ። ስንኖርም እስካለን ድረስ ደግሞ መንግስትንም እየመረኩኝ ባለሀብቱንም እየመረኩኝ የመንግስትን ቀና አመለካከት ድጋፍ ሰላሙ ጸጥታው ተጠብቆ ቤቱ ተሰርቶ እስከሚያልቅ ድረስ መንግስት ከጎኑ ቆሞ እንዲሰራ እንዲያምር ሰፈሩ እንዲቀየር ያደረገ መንግስትንም በጣም አድርጌ አመሰግናለሁ። እንደ ግለሰብ ብቻ ሳይሆን እንደ ሀገር ከምንም በላይ እናቶችንም ከዛ ዝናብ አውጥቶ ከዛ ጭቃ አውጥቶ ከዛ ህይወት እኔ ይሄንን ቤት ሳይ ለኔ እንደወጣት የቤት ስራ ነው የሰጠኝ።